በሳምባ በሽታና በጽኑ ሕክምና አገልግሎት ላይ የሚሰራው የኢትዮጵያ ሳምባ ማህበር ዓመታዊ ጉባኤውን አካሂዷል። የኢትዮጵያ ሳምባ ማህበር ከተመሰረተበት እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በየዓመቱ በዘርፉ ለተሰማሩ ባለሙያዎች ትምህርት የሚሰጥ ሲሆን በሳምባ በሽታ የሚታዩ ችግሮችን ለመቅረፍ ከጤና ሚኒስቴርና ከሌሎች አካላት ጋር በቅንጅት እየሰራ እንደሚገኝ ተገልጿል። ማህበሩ በቅርቡም የካንሰር በሽታን ለመከላከል የተለያዩ ስራዎችን እየሰራ እንደሚገኝ አስታውቋል። ያው ካንሰር አሁን በቅርቡ በዚህ ዓመት በጣም ለውጥ ፈጠርን የምንለው የሳምባ ካንሰር ብዙም ማይታወቅ ብዙም ቦታ የማይሰጠው ህመም ነበር። ያው አጫሽ ቁጥሩ አነስተኛ ነው ተብሎ ስለሚታሰብ ማለት ነው፣ ሲጋራ ማጨስ። ግን አሁን በምናየው እንትኖች ዳታዎች እና በተጠኑ ጥናቶች መሰረት የሳምባ ካንሰር በወጣቶች እና በማያጨሱት ላይ ይበልጡን እየታየ ስለመጣ እሱ ላይ እንዴት አድርገን ቶሎ ማግኘት እንደምንችል እየተሰራበት ነው። ምክንያቱ ምንድነው? የሳምባ ካንሰር ከሌላ ካንሰር ለየት የሚያደርገው ከመጀመሪያ ስቴፖች ካለፈ የመግደል አቅሙ በጣም ከፍተኛ ነው። በዓለም አንደኛ ገዳይ ካንሰር የሚባለው የሳምባ ካንሰር ነው። ግን ደግሞ ቶሎ ከተመረመረ የመዳን እድሉን እስከ 95% ከፍ ማድረግ ይቻላል። እሱ ላይ እየተሰራ ነው። የሳምባ ካንሰር በዓለም አቀፍ ደረጃ ገዳይ ከሆኑት በሽታዎች ተርታ የሚጠቀስ ቢሆንም በኢትዮጵያ ህመምተኞች ወደ ሕክምና አገልግሎት አስቀድመው ባለመሄዳቸውና ችግሩን በትክክል ማወቅ ላይ ውስንነት በመኖሩ ሳቢያ የበሽታው ቁጥር አነስተኛ ሆኖ እንዲታይ አድርጎታል ተብሏል። በእኛ ሀገር ግን አንድም ቶሎ ታካሚዎች ወደ ሕክምና ተቋም ስለማይመጡ የማከም የበሽታውን የማወቅም አቅማችን በተለያየ ምክንያት ዝቅተኛ ስለሆነ የሳምባ ካንሰር ቁጥሩ ትንሽ ዝቅ ያለ ይመስላል። አሁን ስናየው በኢትዮጵያ ደረጃ ምናልባት ከአንድ እስከ አስር ውስጥም ላይገባ ይችል ይሆናል። ግን ይሄ በዋናነት ምክንያቱ ህመሙን ለመለየት ዲያግኖዝ ለማድረግ የሚወስድብን ጊዜና የምንደርስበት የሚያቅምም ውስንነት ስላለብን ነው። የአካባቢን የአየር ብክለት ከመከላከል አኳያ የተለያዩ ስራዎች መስራታቸውን የገለጹት የማህበሩ አባላት በሀገሪቱ የፋይናንስ ችግር በመኖሩ ምክንያት ዜጎች እንዲሁም የጤና ባለሙያዎች ሊያውቋቸው የሚገቡ ጥናቶች እንዳይደረጉ ማነቆ መሆኑን ተናግሯል። በአብዛኛው የኛ ሀገር የታዳጊ ሀገሮች ችግር በአብዛኛው የአቅም ችግር ነው። ብዙ ነገር መስራት እንፈልጋለን። ብዙ መስራት ለመስራት ደግሞ ገንዘብ ያስፈልጋል። ፋይናንስ አንድ ማነቆ ይሆናል። ብዙ ጥናቶችን መጠናት ያለባቸው አሁን በእኛ ሀገር ማወቅ ማህበረሰቡም የጤና ባለሙያውም መንግስትም እንደ በሽታዎችን ችግሮችን ምንጫቸውን ለይቶ ለመከላከልም ፖሊሲ ለመቅረጽም መመሪያ ለማውጣትም በቂ የሆነ ጥናት ማጥናት ያስፈልጋል። በዛ ረገድ ብዙ የሚቀረን ነገር አለ። ማህበሩ የረጅም ጊዜያት የሳምባ በሽታ ህመምተኛ በኮቪድ-19 ይበልጥ እንዳይጠቃ የማድረግ ስራ እያከናወነ መሆኑንም በጉባኤው ላይ ተገልጿል።